የፌዴሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በእንጦጦ ፓርክ ውስጥ የተከፈተውን የቨርቹዋል ኤግዚቢሽን ማዕከል ጎብኝተዋል ካለፈው የመስከረም ወር ጀምሮ ለጎብኚዎች ክፍት የሆነው ማዕከሉ የላሊበላ ውቅር አብያተ ክርስቲያናት በቨርቹዋል የሚታዩበት ነው በኢትዮጵያና በፈረንሳይ መንግስት ብር በተዘጋጀው ኤግዚቢሽን የሚታየው ሁሉ ላሊበላ የመገኘትን ያክልና ለተሻለ ግንዛቤም በሚያግዝ መልኩ መዘጋጀቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል የላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በቨርቹዋል ሪያሊቲ እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል እኔ ላሊበላን አንድ ሁለት ጊዜ ማየት እድል አግኝቻለሁ እዚያ ስፍራ እንኳን ስትሄድ በቀላሉ ማታገኛቸው መረጃዎች ጭምር የያዘ ውስጥ እንዳለ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን እንዳለበትን በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው የንጦጤ ስነ ጥበብ ዳይሬክተር በበኩላቸው በኤግዚቢሽን የሚታየው የሳይንስ ውጤት ከመሆኑም ባለፈ አብያተ ክርስቲያናቱን በተለየ መልኩ ለማየት የሚያስችል እድል እንደሚሰጥም ተናግረዋል የስነ ምድር ሀተት አለው ጂኦሎጂካል ሀተት አለው የኪነ ህንፃ ሀተት አለው እንዲህ የመሳሰሉ ሀተታዎች አሉት ሳይንሳዊ ሀተታዎች አሉት እና እንግዲህ የምርምር ውጤት ነው የምናየው ማለት ነው ይህንን ኤግዚቢሽን ስናይ ትልቅ የምርምር ውጤት ነው የምናየው በመጨረሻ ኤግዚቢሽኑን አይቶ አንድ ስፖት ላይ ሲመጡ የቨርቹዋል ሪያሊቲ ትሪት አለ በመነፅር ታግዞ በቴክኖሎጂ ታግዞ ቦታው ላይ የተገኙ ያህል ምናልባትም ቦታው ላይ ቢገኙ የማያዩቸውን አንጻሮች አዳዲስ አንጻሮች በቴክኖሎጂ ታግዞ ኤክስፔሪንስ ማድረግ መለማመድ የላሊበላ ውቅር አብያተ ክርስቲያናት የቀደምቶቻችን የማሰብ ርቀትና ትውለድ ተሻጋሪ ስራ የመስራት ጽናት የታተምበት ህያው ምስክር ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በጉብኝት ወቅት ድፍን አለት ምንም ነገ የለበት ድፍን አይተው ከዚህ ውስጥ ቤት ቤተ ክርስቲያን አስደማሚ ታሪካዊ ቦታ ሊገነባ ይችላሉ ማመናቸው ያለ መገንባት ደግሞ ቀንከሌት መድከማቸው ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለመቶ ዓመታት አመታት ዓመታት የሚቆይ አስደናቂ ነገር አቆይተውልናል ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን ኤስቴቲክ የሚሰጡትን ስራ አሳምረው አስውበው መስራት መስራት ብቻ በቂ አይደለም እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል የትውልድ ከላሊበላ የሚማራቸውን አብነቶችም አንስተዋል በላሊበላ ስራ ውስጥ ትውልድ መማር ያለበት መቶ ማየት ያለበት ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የኢማጂነሪን አቅም የምስለ እይታን አቅም ሰዎች እንዲገነዘቡ ነው በእውቀት በኢንፎርሜሽን ብዛት ሳይሆን አንድ የሌለን ነገር ኢማጂን በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል ከአለት ውስጥ ፈልቅቀን ተአምር ልናውጣ እንደሚችል ከጫካ ውስጥ ፈልቅቀን ተአምር ልናውጣ እንደሚችል ማየት አለብን ሁለተኛ ካየን በኋላ ያያየነውን እውን ለማድረግ መትጋት አለብን ከግራ ከቀኝ ያሉትን ድምፆች ሳንሰማ ጆሮችንን ደፍነን መስራት አለብን ካልሰራን ይደናቀፋል ሶስተኛው ስንሰራ ለአሁን ለዛሬ ለኔ ሳይሆን ለነገ ለከነገ እንዲሆን አድርገን አርቀን አስውበን ማኖር ይኖርብናል እነዚህ ጉዳዮች በጣም ኢምፖርታንት ናቸው ላሊበላ በኢየሩሳሌም ያሉ ቅዱሳት ስፍራዎችን በኢትዮጵያ የመተካት ህልምና ጽናት የወለደው የማሰብ የመስራት የማስዋብም ፍሬ ነው ይህ በብዙ ሀገራዊ ህልምና እቅዶቻችን ውስጥ ዛሬም ሊተገበር ይገባልም ብለዋል የሆነ አገር ስንዴ ያምራል እኛም አገር ስንዴ ማምረት ይቻላል የሆነ አገር አፕል አቮካዶ ፓፓያ ያምራል ማምጣት ሳይሆን ማምረት ይቻላል የሆነ ሀገር ህንፃዎች ያምራሉ ቴክኖሎጂ ያምራል ለእይታ ይጋብዛል እኛም ሀገር ያን ማድረግ እንችላለን የሚችሉ ሁሉ በእንጠጦ ፓርክ በመገኘትና ኤግዚቢሽኑን በመጎብኘት ትምህርት እንዲወስዱ ጠቅላይ ሚኒስትሩ ጥሪ አቅርበዋል ብዙዎች መጥተው እንዲጎበኙት በረታታለ በጣም ድንቅ ስራ ነው ቴክኖሎጂ አለ ታሪክ አለ ስነ ህንፃ አለ ከዚያም ባሻገር አርቆ የማየትና የመተግበር ጉልበት አለ ይህን ሁሉ ደምሮ ሰዎች ማየትና ከዚህ ውስጥ ጥቂቱን እንኳን መተግበር ከቻሉ ድንቅ አገር መስራት ይቻላል ዋናው ሚስጥር ግን የኢትዮጵያ ብልጽግና የኢትዮጵያ ልማት የኢትዮጵያ እድገት የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው ሰዎች መጥተው እንዲያዩ አበረታታለሁ እኔ በጣም በጣም ደስ ብሎኛል ይህ ልማድ እንዲቀጥል ሌሎቹም ታሪኮች ሌሎቹም ታሪካዊ ቅርሶች እንዲሁ እየወጡ ሰዎች ማየት መማር ከዚያም ተነስቶ ሀገራቸው መገንባት እንዲችሉ የምናደርግበት ስፍራ እንዲሆን እመኛለሁ እንጦጦ በትክክል ስራውን እየሰራ ነው እጅግ ደስ ብሎኛል